اسكي اللي هو بكروات اللي ده هون. ሰላም ሰላም ውድና የተከበራችሁ የሚሚ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ካውል ሰላም እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። ዶሮ ወጥ ልሰራ ነው። እስኪ ዛሬ ዶሮ ወጥ አምሮኛል፣ እንጀራ አምጥቶልኛል እና ዶሮ ወጥ ልሰራ ብያስብኝ ነው። እንዴት ናችሁ እናንተ? ጋር ሳምንቱ ግን መልካም ጌታ ይባረክ። እኔ ካውል ሰላም ነው። እስኪ ዛሬ ዶሮ ወጥ ምን ይመስላል የሚለውን የሚሚ አሰራር እንዴት ነው የሚለውን እናያለን። አጭቃ ሽንኩርታችንን እናደርጋለን። ይሄ ሽንኩርቴ ነው። ያው እንደ ኢትዮጵያ 10 ኪሎ አይደለም፣ ወዲ አምስት ሽንኩርት ነው የቆረጥኩት ትልልቁ። እና እንደዚህ እናደርጋለን። ከዛ ሽንኩርታችንን እናበስላለን ማለት ነው። ሽንኩርታችንን እናበስላለን። እናበስላለን። ዶሮአችን ይሄ ነው። ነጭ ሽንኩርት፣ በርበሬ፣ ዘይት፣ ጨው፣ ይሄ ሳልሳ እና ክርኩም ከመሆናሉ ማለት ነው። ዛሬ የሚወጥ እናያለን። ፍልፍል አስወጣለሁ ማለት ነው። እና እንደዚህ እያማሰልን ሽንኩርታችንን እናበስላለን ማለት ነው። ጋይስ ሽንኩርታችን እየበሰለ ነው። ስልክ ማስቀመጫ ነው ላመጣው እና መቅረጫናት እየሰራው ሽንኩርታችን እየበሰለ ነው። ይሰጥና እንደዚህ ነው ይጣፋ ይጣፋ። ይሄ ነው ሰጥ ተበላሽ ነው። ኦፍ ይቆጣ ከነ ግን እግር ትከሻ ምናምን አላለም። እኔ ግን ጻጥሮት ግማሽ ዶሮ ነው እና እንዳስቁብኝ ማለት ነው። እኔ እንደ ሙዴ ነው ምሳራ። አይ ጋይስ ሽንኩርታችን እየበሰለ ነው። ዘይታችንን እንጨምራለን። የሚበቃችሁን አክል ዘይት ትጨምራላችሁ ማለት ነው።
ሳላረቀው ጋር የምትፈልጉትን ያህል ተጨምራ። ይሄ የዚህ በርበሬ በጣም ነው የሚያቃጥለው። አንድ ማንኪያ ከጨመርኩ ይበቃኛል። አንድ ማንኪያ ልዩነ ከመሆን ጨምር ያለው እንግዲህ እየበሰለ ነው። በርበሬ እየተቀላቀለ ነው። ተሽክሩ ቆንጆ ነው። ያ ነጭ ሽንኩርታችንን እንጨምራለን። ዶሮአችንን እንጨምራለን ማለት ነው። ይሄው ፍራን ደግሞ ደግሞ እንፈልጋለን። ዛሬ ምን እንደምን እንሰራለን? ሁላችሁ ጋይስ በርበሬው ነው መሰለኝ እንትና ያረገው ቀይ ያረገው ማለት ነው። እዚህ ጋር በርበሬ ታጣላችሁ እንደ ኢትዮጵያ አይደል? አይ ጋይስ ይሄ ወጣችን ደርሷል። ይሄ ደስ ብሎና ቆንጆ ነው። ሳሩን ቀንሽ ይሆነ ነው። ከዛ እንቁላላችንን እንጨምራለን ማለት ነው። ለስት የሚፈልገው ብዙ ይሄን ብዙ ማለት ነው። እዛ እንጀራውን አድርገን እንገናኛለን ማለት ነው። ምሳችን ደርሷል። ተወጀው እየተሰራባለሁ እንጀራ ለዚህ ጋር አካለሁ። ያው እኔ ብቻ ነኝ የምበላው፣ የሚበላ ሰው የለም። ትላንት ነው የመጣልኝ እንጀራ ትንሽ እንትን ብሏል እና ወጥ ይታያችሁ ይያስባል። ሰላጣ ሰርታችሁ እንደዚህ አርጋችሁ ፔፕሲያችሁን ደግሞ ስለ በረዶ አርግቻለሁ። ታያችሁ እየተስፋ አረጋለሁ። ይለጫ ፔፕሲ ትንሽ የፈላ ስለሆነ ምስክር ሳለው አምላክ እንብላ ነው እንብላ ማለት ነው። እስኪ ልሞክረው ወጥ እንዴት እንደሆነ።
በጣም ነው የሚጥመው። እናንተም ሞክሩ ሰርታችሁ ማለት ነው። ለየት ያለ አሰራር ባይሆንም በጣም ነው የሚጥመው። እንደጠበኩት አይደለም፣ አሪፍ ነው። እንደዚህ ሰርታችሁ ብሎ እላችኋለሁ። እና ይህንን ይመስላል። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ሀገራችን ኢትዮጵያ ፈጣሪ ሰላም ያርግልን። በስደት በሁሉም ቦታ እግዚአብሔር አምላክ ይጠብቅልን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ባይ ባይ።